ኢንስቲትዩቱ የአምስት ወር አፈጻጸሙን በገመገመበት ወቅት ጠንካራ የሚባሉ የኢንስቲትዩቱ ስራዎች እንዲሁም በአፈጻጸም ወቅት ስራው እንቅፋት የሆኑ ጉዳዮች በውይይት መድረኩ በሪፖርት ለሚመለከታቸው አካላት የቀረበ ሲሆን በጥናት ላይ የተደገፉ እቅዶችን ተመርኩዞ ስራዎች የሚሰሩ መሆናቸውን የገለጹት የኢንስቲትዩቱ ጤናና ጤና ነክ ድንገተኛ አደጋዎች ቅኝት ምላሽ ዳይሬክቶሬት ዳይሬክተር አቶ ተስፋ ጽዮን ተረፈ ናቸው። በዚህ በአምስት ወር በጣም በርካታ ዝግጅቶች እናደርጋለን። መጀመሪያ ላይ እንግዲህ እነዚህ በጤና ብቻ የሚመለሱ ችግሮች ወይም በሽታዎች አይደሉም። ያሉትን ችግሮች እንደ ክልል ምንድን ናቸው? ለምሳሌ በጣም ከፍተኛ ጉዳት ሊያደርሱ የሚችሉ እንደነ ኮቪድ፣ ወባ እንዲሁም ደግሞ ኮሌራ፣ ኩፍኝ እንደኛ ክልል በጣም ብዙ ጊዜ ኮመንሊ የሚከሰቱ ናቸው። በመካከለኛ ደረጃም ደግሞ እንዲሁም የሚከሰቱትን በተቻለ መጠን ለይተን ዝግጅት አድርገናል። ከድንገተኛ ወረርሽኝና አደጋዎች ህብረተሰቡን ለመታደግ እየሰራ ያለው የደቡብ ክልል ህብረተሰብ ጤና ኢንስቲትዩት የአምስት ወር አፈጻጸሙን በገመገመበት ወቅት የቅኝትና የዳሰሳ ስራዎች ወደ ታች ወርዶ መስራት በቀጣይ ትኩረት ተሰጥቶት እንደሚሰራ ዳይሬክተሩ ተናግረዋል። እነዚህ በተደጋጋሚ የሚከሰቱ በሽታዎች ያሉበት አካባቢ ላይ የቅኝት ስራዎችን መስራት፣ የአሰሳ ስራዎችን መስራት፣ እሱ ላይ እንግዲህ ውስንነቶች አሉ። እነዛ ስራዎች ያለመጠናከራቸው እነዚህ በሽታዎች ኢሚዲየትሊ ተከስተው እንዲስፋፉ እድልን ይሰጣል። ያን ያህል በጣም ጎላ ብለው የወጡ ከክልሉ አቅም በላይ ናቸው የምንላቸው አይደሉም። ነገር ግን አሁን በተፈጠረው ባለሙያውና እዚሁ በጤናው ሴክተር ላይ ያለው እንደ ህብረተሰብ ጤና ኢንስቲትዩት አመራሩ የሚፈታቸው ጉዳዮች ናቸው። ባለፉት አምስት ወራት ብቻ የክልሉ ህብረተሰብ ጤና ኢንስቲትዩት ላብራቶሪ ለተለያዩ ክልሎች አገልግሎት እየሰጠ መሆኑን የላብራቶሪ ባለሙያዎች ናሙና ወስደው በወቅቱ ውጤታቸውን የሚያሳውቁበት ጠንካራ አፈጻጸም መመዝገቡን የገለጹት የኢንስቲትዩቱ የላብራቶሪ ዳይሬክተር አቶ ግርማ ወንድሙ ናቸው። የትኛውም ናሙና ባለበት ጊዜ በትልቅ ኮሚትመንት እነዚህ ምርመራዎችን የሚሰሩ ባለሙያዎች ኮሚትድ ሆነው ከሰኞ እስከ እሁድ እየሰሩ ለህብረተሰቡ በቂ የሆነ አገልግሎት እየሰጡ ያሉበትን እንደ ትልቅ ጥንካሬ የገመገምንበት ነው። በታችኛው መዋቅር ናሙናዎች የሚመጡበት ፍሰት ውስንነት ያለው መሆኑ ደግሞ ታች ያለው ህብረተሰብ ተገቢውን አገልግሎት ማግኘት እንዳይችል ማድረጉን ገልጸው በቀጣይ በቅንጅት ከባለድርሻ አካላት ጋር በመሆን ሊሰራበት እንደሚገባ አቶ ግርማ ወንድሙ ተናግረዋል። በተለይም ይሄን ስራ ስንሰራ በየቦታ ያሉ የሰው ኃይል እጥረቶች አሉ፣ የበጀት እጥረት አለ። ይህን ኢንስቲትዩት እንደ ኢንስቲትዩት ድጋፍ ያደርጋል። ከሱም በላይ የሆኑት እንደ ጤና ቢሮ ማኔጅመንት ይቀርባል። ከሱም የበለጠ ነገር ካለ ለክልል መንግስት እየቀረበ ይህን ነገር በዘላቅነት ህብረተሰባችንን ተጠቃሚ ለማድረግ ሰፊ ስራዎችን እየሰራ ነው። በላብራቶሪ በጤናና ጤና ነክ ድንገተኛ ቅኝት ምላሽ፣ በግብዓት አቅርቦት እንዲሁም በጥናትና ምርምር ስራዎች ላይ ከውይይት መድረኩ በቀጣይ ሊሰራ በሚገባቸው ስራዎች ዙሪያ ሀሳብና ጥያቄዎች ተንሸራሽረው በኢንስቲትዩቱ ዋና ዳይሬክተር አቶ ማሙሽ ሁሴን መልስ ተሰጥቶባቸዋል። የላብራቶሪን ቲም ፌም በደንብ መጠቀም፣ የሪሰርችን ልጆች ልክ ፌም እንደሚጠቀመው ማለት ነው። እንደዛ ካልሆነ ገና መዋቅር ይመጣል፣ የሰው ኃይል ይደራጃል እያልን ከሆነ ኢመርጀንሲ ይቀድመናል ነው። እያንዳንዷ ቴስቲንግ አካባቢ ላይ አክሬዴት ለመሆን ራሳችን በደንብ መስራት ያስፈልጋል። ስለዚህ ላብ በሚቀጥለው ጊዜ ላይ አክሬዴሽን ላይ ኢምፕሩቭመንት ማምጣት በጣም ኢምፖርታንት ነው ብዬ ነው የማስበው። በተረፈ የግብዓት አቅርቦት መረጃ የምሰጣችሁ በተለይ ማይክሮባዮሎጂ ላይ ያለ የግብዓት አቅርቦት የገንዘብ ችግር የለብንም። እንደ ኢንስቲትዩት የምትፈልጉትን ማቴሪያል ማምጣት ግን ማርኬቱ ላይ የለም ነው። አሁን ግን ማርኬቱ ኦፕን ሆኖ ግብዓቱ ካለ በቀጣይ እሱን በበጀት መደገፍና ለእናንተ እንዲቀርብ ማድረግ የኛ ኃላፊነት ይሆናል።